ሰላም ውድ የኤቨርግሪን ሚዲያ ተከታታዮች እንደምን አላችሁ? ዛሬ ደግሞ በካናቫ በመጠቀም የባክግራውንድ ወይም ተምኔል እንዴት መስራት እንደምንችል በቀላሉ አሳያችኋለሁ። አፕ ስቶር ላይ መጀመሪያ በመግባት ካናቫ ብለን ሰርች ስናደርገው ያመጣልናል። ልክ እናወርድና እንጭናለን። ከጫን በኋላ ስንከፍተው እንደዚህ እንደሚታየው ይከፍትልናል ማለት ነው። በመቀጠል ራሱ ፕሮጀክቱን ያሳየናል። እንመርጥና እንደዚህ ያመጣልናል፣ ያስመርጠናል። በፈለግነው መንገድ እንመርጣለን። በመጀመሪያ ስሙን መቀየር ብንፈልግ እንደዚህ ስሙን መቀየር፣ ለምሳሌ የሱን ስም ቀይሬ የራሴን ኤቨርግሪን ሚዲያ ብዬ ሰርች እጽፋለሁ። በመቀጠልም ስሙን ጽፌን ከጨረስኩኝ በኋላ ሌሎቹንም ሁሉንም ይህንን ምሳሌ አሁን እዚህ ጋር እኔ ሰብስክራይብ ማለት ብዬ መጻፍ ብፈልግ ሰብስክራይብ ብዬ መጻፍ እችላለሁ። ብትፈልግ ደግሞ ምን እንዳለው ወይም የተምኔሉን የሚፈልገውን ወይም ማስተላለፍ የፈለግነውን መልእክት መጻፍ እንችላለን። ሌላም በዚህ መንገድ አሁን እሱ ቀን ነበር እዚህ ጋር የጻፈበት። እኔ ሰብስክራይብ የሚል ብፈልግ የፈለጋችሁትን እንደዛው ቀኑን መጻፍ ትችላላችሁ። የፈለጋችሁትን ርዕስ አይዲያ መጻፍ ትችላላችሁ። ከታች ደግሞ ዌብሳይት ካላችሁ ዌብሳይታችሁን ሊንክ ማድረግ ትችላላችሁ። እዚህ ጋር በማስቀመጥ ትችላላችሁ። ሌላም ብዙ አይነት ጥቅም ወይም አድቫንቴጅ ያለው አፕሊኬሽን ነው። ቀጥታ 1 ደቂቃ ባልሞላ ውስጥ ተምኔል በቀላሉ እንድንሰራ ይረዳናል ማለት ነው። ልክ ተምኔልን ከጨረስኩኝ በኋላ አሁን ደግሞ ፎቶ መምረጥ ብፈልግ ምሳሌ ይሄንን ፎቶ ምሳሌ ቀይረዋለሁ። መቀየር ብፈልግ ጋላሪ ላይ ያስገባኛል። ልክ ጋላሪ ላይ ገብቼ የምፈልገውን ፎቶ ሴሌክት አድርጌ ላዩ ላይ ያለውን ፎቶዎች መቀየር ሁላ እንደሚቻል በቀላሉ ማየት እንችላለን ማለት ነው። አሁን ምሳሌ እኔን ፎቶ መቀየር ብፈልግ ይሄንን ፎቶ አስገባውለት። ይሄንን ፎቶ ባለበት ሴቭ ብቻ ማለት ቁጭ ማድረግ ነው። የምፈልገው ቦታ አስተካክዬ ፎቶውን ይቀበለኛል ማለት ነው። እዚህ ጋርም እንደዚሁ ፎቶ መቀየር ብፈልግ ከፈለጋችሁ እስከነ ፎቶ መጠቀም ትችላላችሁ። ከኮፒራይት ፍሪ ስለሆነ መጠቀም ትችላላችሁ። አሁን ምሳሌ እንደዚህ ፎቶዎችን መቀየር እንችላለን። ከቀየርን በኋላ በፈለግነው መንገድ ዳውንሎድ አድርገን መጠቀም እንችላለን ማለት ነው። በመቀጠል ሌላ መስራት ከፈለግን እንደዚሁ ብዙ አይነት የተዘጋጁ ተምኔሎችን እናገኛለን። አሁን ምሳሌ እኔን ተምኔት መጠቀም ብፈልግ ጽሁፎቹን መቀየር እችላለሁ። ባለበት መጠቀም አሁን ለምሳሌ እንዳለ ነው መጠቀም የምፈልገው፣ ግን ጽሁፎችን መጠቀም ይቻላል። ወደ ላይ ወደ ታች ፎቶ መቀየር ይቻላል በቀላሉ ምንም አይነት ወጪ ሳያስወጣ፣ ምንም አይነት ጉልበት ሳናደክም በዚሁ ራሱ የተዘጋጀ አፕሊኬሽን ስለሆነ በቀላሉ እንዲሁ ባለበት መጠቀም፣ እንዲሁ ቀይረን መጠቀም፣ ኤዲት ማድረግ፣ ቴክስት ማድረግ፣ እንዲሁም ዲሌት አድርገን እንደገና መጻፍ፣ ቴክስቱን ማስተካከል፣ ቴክስት ማድረግ ስላችሁ ቴክስቱን ማስተካከል እንችላለን። እንደሚታየው ጀምሮ እስከሚጨርስ ሴቭ እስከሚያደርግ ሂደቱን በዚህ መልኩ እያየ ነው ሴቭ ያደርግልናል። የሰራነውን ተምኔል ማለት ነው የምንፈልገውን እና የሚገርም አሪፍ አፕ ነው። ተጠቀሙበት እላለሁ። አመሰግናለሁ።